ካስማ። የዚህ ፕሮግራም የክብር ስፖንሰሮች ካስማ፣ ሰላም አጠቃላይ ሆስፒታል፣ ካስማ፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم يه دانا برودكشن كبرايت برودكشن قرب التوابر በዛው የቲቪ የሚቀርብላችሁ ካስማስ ፕሮግራማችን ነው። ካስማስ ፕሮግራማችን እንግዲህ ሞቅ ደመቅ እንዳለ እነሆ ወደ ተመልካቾቻችን መድረሱን ይቀጥላል። አው እንግዲህ ካስማ ቁጥር 3 ፕሮግራማችን ወደ እናንተ መድረሱን ቀጥሏል። ነብዩ አለይሂ ሰላቱ ወሰለም ለሳኢሚ ፈርሃታኒ እንግዲህ ሁለት ደስታ አለው ለጾመኛ ብለውናል። አንደኛው ደስታ ሲያፈጥር ነው፣ አንደኛው ደግሞ እንደ ለካ ኢረብህ ነው። ስለዚህ የመጀመሪያው ደስታ ለተጎናጽፈናል ኦልሞስት አዛም ብሏል። ተመልካቾች ያፈጠሩ ነው፣ እኛም ያፈጠረን ፕሮግራማችንን ወደናንተ የምናደርስበት ሰዓት ላይ ተገኝተናል። ከኛ ጋር አብራችሁ እንደምትቆዩ ተስፋ በማድረግ እነሆ ፍጥራችንን ያሸበረቀው እንግዲህ አብሮን ከመጀመሪያ ጀምሮ እስካሁን ድረስ የቆየ ትልቅ ሬስቶራንት አለ። ይሄንን ሰና ሬስቶራንት እጅግ አድርገን ነው የምናመሰግነው። ስለዚህ እናንተም ታፈጥራላችሁ፣ እኛም ያፈጠረን ካስማችንን እንኮመኩማለን ማለት ነው። እኛም ያፈጠረንም ያስፈጠረንም ከተፈጣጠረን እየተፈጣጠረን እንግዲህ አብረን እንቆያለን። ክብራትና ክብራን ተመልካቾቻችን ሰና ሬስቶራንት ማዳችን ስላሳወበልን እጅግ አድርገን እናመሰግነው። ፍጥራችን ይቀጥላል፣ እኛም እናፈጥራለን፣ እንጫወታለን። ዛሬም እንደተለመደው እንግዲህ የሐሪማ ቅኝት አለን፣ በጣም ተወዳጅ የሆነ ፕሮግራም ነው። እንደዚሁም ደግሞ ማዓር ረሱልም አለ፣ በመሀልም እንደዚሁም እናነሳቸው ሀሳቦች አሉ፣ ጥያቄዎችም አሉ፣ ውድድሮችም አሉ፣ ሽልማቶችም እንደዚሁ በክብር እንደተሰየሙ ናቸው። ስለዚህ እነዚህ ሁሉ ሰዓታቸውን ጠብቀው ወደናንተ የሚደርሰው ነገር ግን አሁን ማፍጠር ይኖርብናል። ማፍጠር ይተበቅብናል። ምን ይቀድም ይጀምራለሁ። شكرا ادي مرحبا جزاك الله خير اللهم لك السنة وعلى رزقك افطر امين يوم جمرى بتمر አይደል ከዛ በኋላ እነዚህ ሁሉ ማዕዶች እኛን ነው የሚጠብቁት። ፍጡር ላይ በርግጥ ቀልል ያለ ነገር ሲበላ ጥሩ ነው። ከዛ በኋላ ለተራህ በማይከብድ መልኩ ታደርገውና ተመለሰ ደሞ ያው መቼ ሲቻል ከሆነ ይሃል እንትን ታደርጋለህ። ስለዚህ እኛም ቀለል ባሉት ለማፍጠርን ሞክራለን ማለት ነው። እንግዲህ ረመዳን እየሄደ ነው ምትይ? ረመዳን እየሄደ ነው፣ ቀናቶቹ በጣም እየነገሩ ነው። ረመዳን አንድ ካለ ምትነቃው 30 ሲል ነው፣ 29 ኢድ ነገ ነው አይደለም ሲባል ማታ ነው ምትነቃውና ሳታስበው ነው የሚያልፈው። ሳናስበው ነው ያልፈው። እኛም እንግዲህ ካስማን ፕሮግራም እያስተናዳን በርግጥ በጣም ብዙ ውጥረት አለው አይደለ? በየአንድ ቀን እያለፈ ነው ቀርጾችን መጋቢያ በየቀኑ ቀርጾች መከሄድ ይተበቅባቸዋል። ከዛ ደግሞ የተቀረጹ ዶክመንቶች በጣም ብዙ ናቸው። እነሱን ደግሞ ፊልተር አውት አድርጎ ኤዲት አድርጎ ለተመልካቾች ማቅረብ፣ ከዛ ደግሞ አፕሎድ ማድረግ የሚባሉ ዛውያ ቲቪ እንደዚሁ። በእርግጥ ዛውያ ቲቪ መመስገን ይተበቅብናል በእውነቱ። ምክንያቱም በቃ ፕሮግራም አንድ ያልቀልህ ማረለ ጨረስኩ ብለህ ኤክስፖርት አዘፈና ማብራት ይጠፋው ይሆን ነገር ይሆናል ምናምንና በጣም ባለቀ ሰዓት 10 ሰዓት ምናምን ለኢፍጣር እንግዲህ ኦሬዲ 1 ሰዓት 2 ሰዓት ሲቀረው ማለት ነውና በዛ ሰዓት ወስደን በቃ እንደዚህ በቃ በጭንቀት በጥበት ውስጥ ሆነው ፕሮግራም ያስተላልፉበት ጊዜ እንዳለን አስተውሳለንና ዛውያ ቲቪም እንደዚሁ እንግዲህ እየከፈላላለው መስዋዕትነት ማመስገን ይጠበቅብናል። በጣም ትልቅ መስዋዕትነት ነው እንግዲህ ተግባራዊ ዳዕዋ ነውና እየሰራ ያለው ያው ካስማ እንግዲህ አብሮ ለሶስት አመት ይሃል በዚህ አግባብ ከዛውያ ቲቪ ጋር ቆይታ አድርጓል። ይሄንን ቲቪ እንግዲህ ይደግ ይመንደግ ነው የምንለው ሀይቀ በጣም ብዙ አበርክቶ እየሰጠ ያለ ቻናል ወይም ቲቪ ስለሆነ ማለት ነው። እንግዲህ ሚፍቱዬ ይሄ ካስማ ፕሮግራማችን በዚህ አግባብ በጣም በተሻለ ጥራት በተሻለ መልኩ ለተመልካቾች እየደረሰና መነቃቃትንም እየፈጠረ ያለበት ሁኔታ ነው ያለውና ሀይቃ ይሄ ትልቅ ነገር ነው ብለን ነው የምናስበው። እና ተመልካቾችም ከኛ ጋር አብረው ይሄን ያህል አመት ዘለግ ያለ አመት እየቀጠሉ እኛ ጋር ቆይታ እያደረጉ ስለሆነ እነሱንም ማመስገን ይተበቅብናል። መቼስ እንግዲህ መለሚሽኩሪናስ ለሚሽኩሪላህ ነው አይደለም? ሰዎችን ማመስገን አላህን እንደማመስገን ወይም አላህን ለማመስገን ትልቁ መዳረሻህ ነው እና ንፉግ መሆን አይጠበቅም ለማለት ነው። እና ሁሉንም ባለድርሻ አካላት በተለይ አሁን ካስማስን ቀር በጣም ብዙ ውጣውረዶች አሉት በሐቂቃ እንደወራታችንን እንትን ማድረግ እንዳይሆን እንጂ በወራት ነው ሐሳቡን ራሱ ጸንሰ ያ ሐሳብ ወደ መሬት ላይ ወርዶ ራሱ የሆነ ነገር ኖሮት
በደም በዚህ ሀገር ለተመልካቾች እንዲደርስ የወራት ጭንቀት ነውና እዚህ ሁሉ ውስጥ ብዙም ማይታዩ ካስማ ላይ እንደኛ ቁጭ ብለው ማይታዩ ከካሜራ ጀርባ ያሉ ባልደረቦቻችን ሳይቀር ሌት ተቀን ነው የሚሰሩት እና ሌሎች ደግሞ እኛ ምናገኛቸው ግራውንድ ላይ ያሉት ታች መሬት ላይ ያሉ ደግሞ ብዙ መሻይኮችና ብዙ ወንድሞቻችን አሉ። ሐቂቃና የነሱ ውለታ የነሱ አበርክቶ እንዲዝም ብለህ እንደው ባንዲት መድረክ ተናግረህ መዘልቀው አይደለም እና እንደው ሁሉንም በደፈናው ማመስገን ይተበቀብናል። ካስማስ ፕሮግራማችን በመስጋና ነው የተጀመረው። ዛሬ ለየት ባለ መልኩ መለመሽኩሪና ስለመሽኩሪላ እንደሚባለው እንደዚሁ እንደ ማላ ስማታ አለ እንደሚለው ለእንሽክርቱም ለዚህ ደግነኩም ርስርስ መመስጋገን የግድ ነው። በጣም አስፈልጊ ነው። ምክንያቱም ምናልባትኛ ፕሮግራሙን እዚህ ፊለፊት እየመራን ስናቀር ለተመልካቾቻችን ፕሮግራሙን ሙሉኛ መንሰራው ሊመስል ይችላል ይሆናል። ነገር ግን በጣም ብዙ ሰዎች አሉ። ከሹፌራችን ከሸህ አህመድ አሊ ጀምሮ እነ ሱሌማን የከፈሉት መስዋዕትነት ኑስታሳይድ ሂማሊ አብሮን ገጠር ለገጠር እየኳተኑ በጣም ብዙ ካሜራማኖቻችንም እንደዚሁ እኛ እንኳን ምናልባት ሽርጥና ጠጣማችንን ለብሰን ይሄድ ነበር። ነሱ ካሜራ ተሸክመው ነበር ሲሄዱ የነበረውና ቀርጻውን በተሻለ መልኩ እንዲከናወን እንደዚሁ እየተሯሯጡ ከዚህ እንግሊሁን ከዚህ ይሁን ይያሉ እንደዚሁ ሙያዊ ኃላፊነታቸውን ለመወጣት ሲታትሩ ነበርና ሁሉንም ለማመስገን እንወዳለን። ካስማስ ፕሮግራማችን እንግዲህ ዛሬ በሞቅ ደመቅ ባለ መልኩ በመስጋና ተጀምሮ ወርነንተ የሚደርስ ነው የሚሆነው። ካስማስ ፕሮግራማችን በተሳካ መልኩ ወርነንተ እንዲደርስ አጋር የነበሩ ተቋማት አሉ። እነሱን እናመሰግናለን። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ደሴ ወሎ ባህላን ባደረሽ ፊት ለፊት ነው የሚገኘው። የፕሮግራማችን አጋር ስለሆነ እናመሰግናለን። ሌላኛው የዚህ ፕሮግራም የክብር አጋር ቃሉ የህክምና ማዕከል ነው። ደሴ መላኩ ሰፈር አካባቢ ይገኛል ማለት ነው። በቁጥር 2 ደግሞ ኮምቦልቻ ኻሊድ መስጂድ ጎን ታገኙታላችሁ። የዚህ ፕሮግራም የምን ጊዜ ማጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። ሀገር አሜሪካ ሲያትል ስቴት መቀመጫውን አድርጎ ለወሎ ማህበረሰብ እንድደስላቸው ያለ እንግዲህ ጥሪውን ያቀረበ ይገኛል። ይሄንን ጥሪ ተከትሎ ደግሞ እናንተ ውድ ተመልካቾቻችን የዚህ ኦርጋናይዜሽን አባል እንድትሆኑ በክብር ተጋብዛችኋል። የካስማ ቁጥር 3 የክብር አጋር ስለሆነ እጅግ አድርገን እናመሰግናለን። እንዲህ አምረና ተውበን ወደ እናንተ እንድንደርስ ያደረገንን አርሜላ የወንዶች አልባሳትን እናመሰግናለን። አርሜላ የወንዶች አልባሳት ብራንድ የሆኑ የቱርክ የወንዶች አልባሳትን በማስመጣት ይታወቃል። አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። በብዛት ማከፋፈል ለምትፈልጉ ባለሱቆች በራችን ክፍት ነው እያሉ ነው። በ0906 060606 ብትደውሉ አርሜላ የ ወንዶች አልባሳትን ታገኛላችሁ። እንዲህ ፏ ብለን እናንተ እንድንቀርብ ስላደረገን እናመሰግናለን። ክብራትና ክብራን ተመልካቾቻችን የጥያቄና መልስ ሰዓት ላይ ነው አሁን የምንገኘው። ባለፈው የተጠየቁ ጥያቄዎች አሉ። እስኪ መልሶቻቸውን እንስማና ወደ ከታዩ ጥያቄ። በጣም ብዙ ተመልካቾች እየተሳተፉ ነው የሚገኙት። በ9592 ላይ ኬ አንደኛ ቁጥር ጥያቄ ከሆነ አንድን፣ እንደዚሁም ሁለተኛ ጥያቄ ከሆነ ሁለትን በማስቀደም እየተሳተፉ ነው የሚገኙት። ባለፈው የተጠየቀው ጥያቄ እንዲህ የሚል ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ያልሆነው የትኛው ነው የሚል ጥያቄ ነበር። ምርጫ ነበረው ኤ ሙሐመድ፣ ቢ አህመድ፣ ሲ ማሂ፣ ዲ ሐሚም የሚል ነበር። ዲ ሐሚም ያሉ ተመልካቾቻችን በትክክል መልሰውታል። ሁለተኛው ጥያቄ እንዲህ የሚል ነበር። እኚህ በምስሉ ላይ የምትመለከቷቸው ዓለም አቀፍ ዳዒ ማን ይባላሉ የሚል ነበር። ኤ ሼህ አህመድ ዲዳት፣ ቢ ዶክተር ሰልማን አልዓውዳ፣ ሲ ዶክተር ሙሐመድ አልዓሪፊ፣ ዲ ዶክተር ጣሪቅ አሶይዳን የሚሉ ምርጫዎች ነበሩ። ቢ ዶክተር ሰልማን አልዓውዳ ፈከላሁ አስራ ቢ ያላችሁ ተመልካቾቻችን በትክክል መልሳችሁታል። እንግዲህ በሳውዲ እስር ቤት ውስጥ በስቃይ የሚገኙ አሊሞች ትልልቅ ዑለማዎችና ዱዓቶች መካከል አንዱ እሳቸው ናቸው። በቅርቡ ወደ አኼራ የሄዱትም ሰፈር አልሐዋሊ አላህ ይዘንላቸው እንዲሁ በዚሁ በሰቆቃ እስር ቤት ውስጥ እያሉ ነው ወደ አኼራ የሄዱትና አሁን ላይ እስር ቤት በጣም ዓለም ላይ ብዙ ትልልቅ የለውጥ ሰዎች እስር ቤት እየገቡ ነው የሚገኘው። እዛውም ሆኖ በግብጽ ብትሄድ በጣም ብዙ ዱዓቶች፣ ብዙ መሻይኮች ፕሬዚዳንቱን ሳይቀር ወደ አኼራ የሄዱበት አግባብ አለ። የሳውዲ አካባቢም እንደዚሁ በጣም ብዙዎቹ እዛው እድሜያቸውን እየጨረሱ ኢቭን ተረስተው ማለት ነው ሀታ ተረስተው ወደ አኼራ የሚሄዱበት አግባብ አለ። እንዲህ ደግሞ ታላቅ ዶክተር ታላቅ ሼህ እስካሁን ድረስ በዚሁ እስር ቤት ውስጥ ነው የሚገኙት። አላህ ስብሓነሁ ወተዓላ እንግዲህ የመፍትሄው አካል እሱ ነውና እንግዲህ አላህ ከዚህ እስር ነጃ እንዲላቸው ዱዓ እናደርጋለን ማለት ነው። ትክክል ነው። እንግዲህ ባለፈው ተጠየቁ ጥያቄዎች እንደዚህን ይመስሉ ነበረ። ዛሬ ደግሞ እንደዚሁ ጥያቄ ያለን እንደዚሁ ሽልማቱን ለመውሰድ ተመልካቾቻችን እየጠበቁ ነው የሚገኙትና እባክህ ጥያቄውን
የተወደዳችሁ ተመልካቾቻችን የመጀመሪያውን ጥያቄ ወደ እናንተ አቀርባለሁኝ። 9592 K1 በማስቀደም መልሳችሁን ልታስቀምጡልን ትችላላችሁ። የመጀመሪያው ጥያቄ ለመጀመሪያ ጊዜ ሰሃቦች የተሰደዱባት ሀገር ማን ትባላለች ይላል። ኤ ቱርክ፣ ቢ መዲና መዲነቱል ሙነወራ ማለት ነው፣ ሲ ሀበሻ ወይም ኢትዮጵያ ማለት ነው፣ ዲ ግብጽ። ጥያቄው ደግሞ አለው ለመጀመሪያ ጊዜ ሰሃበቱል ኪራም ረዲየላሁ ዐንሁም ወአርዳሁም የተሰደዱባት ሀገር ማን ትባላለች ይላል። ኤ ቱርክ፣ ቢ መዲነቱል ሙነወራ፣ ሲ ሀበሻ፣ ዲ ግብጽ። መልሳችሁን ኬ አንድ በማለት 9592 ላይ መሰጠት ይችላሉ፣ ያስቀምጡልናል ማለት ነው። በዚህ አግባብ እንግዲህ የዚህ መሰል ሽልማት ተቋዳሽ ትሆናላችሁ ማለት ነው። ካስማ ካስማ እነዚህን ሽልማቶች ወደ እናንተ ያቀረቡልን አጋር ተቋማት እናመሰግናለን። ውብ አረቢያን መጅሊስ ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። ቤተል ተፈራ ህንፃ ቢሮ ቁጥር 604 እንደዚሁ ሌላኛው መዳረሻው ነው። ሻሸመኔና ከሚሴ የክፍለ ሀገር አድራሻዎቹ ናቸው። ውብ አረቢያን መጅሊስ እንደ ስሙ ውብ የሆነ መጅሊስ ለሽልማት ስላበረከተልን እናመሰግናለን። በ0910222244 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ሌላኛው እንግዲህ ይህንን ሶፋና ምርጥ የሆነ አልጋ ለሽልማት ያቀረበልን ደግሞ ሚና ፈርኒቸር ነው። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ ታገኙታላችሁ። እንደዚሁም በተጨማሪ እዛው ጀሞ አካባቢ በረካ ህንፃ ግራውንድ ላይ ይገኛል። ጉርድ ሾላ አካባቢ ለሚመቻችሁ ደግሞ ሴንቸሪ ሞል ፊት ለፊት ሚና ፈርኒቸርን ታገኛላችሁ። ሽልማቱን ስላበረከቱልን እናመሰግናለን። በ0924245151 ብደውሉ ሚና ፈርኒቸርን ታገኛላችሁ። እናመሰግናለን። ሁሉንም አጋሮቻችንን እጅግ አድርገን ነው የምናመሰግነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ወደ መጀመሪያው መሰናዶ ነው የምናልፈው። እንግዲህ ከሀሪማዎቻችን ቅኝት ወደ እናንተ የሚደርስ ነው የሚሆነው። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት ካስማ 3 ፕሮግራማችንን ነው። ከሀሪማዎቻችንን ቅኝት ተከታትለን ተመልሰን መጥተናል። በጣም ውብ ነበረ። በጣም ብዙ ቁም ነገር እንዳገኙበት ተስፋ እናደርጋለን። አዎ፣ የዘንድሮ የሀሪማ ቅኝታችን በአብዛኛው ወረባቦ እና ወደ ቦረና ደግሞ አቅንተን ወግዲ አካባቢ ነው እንግዲህ እያስቃኘን ያለ ነው። እነዚህ ሁለት ወረዳዎች በጣም በርካታ ሀሪማዎች ያሉባቸው ወረዳዎች ናቸው። ሀቂቃ እኛም እንግዲህ አንድ ወቅፍ ለአንድ ሀሪማ የሚል ሀሳብን ለተመልካቾች እያደረስን ነው የምንገኘው። እርግጠኛ ነኝ በተለይ እዚህ አካባቢ ያሉ ማህበረሰቦች ጉዳዩን ሴንስ ያደርጉታል ብለን እናስባለን። አሁን በሀሪማዎቻችን ቅኝት ምናልባት ከጎኑ ያለን ሀሪማ በዚህ አግባብ ሲያዩ ኦኬ፣ ለካ ይሄ ክፍተት ነበረ፣ ምናልባትም አንድም ቀን ሄዶ ያልጠየቃቸው አካል ሊኖር ይችላል እና ግን በዚህ በካስማ ፕሮግራማችን ላይ ይሄ ክፍተት አለ እንዲህ አለ ምናምን እያልን እኛም ስናወራ ከእነሱም አንደበት ከደረሶቹም ከመሻይኮቹም ሲሰማ ኦኬ፣ ለካ የሆነች ነገር ባደርግ እኔ ይችን ቀዳዳ ልሸፍን እችላለሁ ብሎ የሚያስቡ በርካቶች እንደሚሆኑ እንግዲህ እንገምታለን። አዎ፣ በጣም ብዙ ተመልካቾቻችን እንግዲህ ይህ ሀሳብ የደረሳቸውን የሆነ ተስፋ እናደርጋለን። ከጠባቂነት ተላቀን ራሳችን የምንችለውን ነገር ጠጠር ቢሆን የያዝነው ጠጠሯን መወርወር የራሳችን ሚና መወጣት የራሳችን ኃላፊነት መውጣት እንዳለብን ለተመልካቾች እያደረስን ነው የምንገኘው። እንግዲህ አንድ ወቅፍ ለአንድ ሀሪማ ስንል በተለይ ደግሞ ከወትሮ ለየት ባለ መልኩ በጣም ብዙ ጊዜ እንላለን። ካስማ አንድም ላይ ካስማ ሁለትም ላይ እንላለን ሀሪማዎችን መደገፍ አለብን፣ የሚያስፈልጋቸውን ነገሮች መደገፍ አለብን እያል ጥሪ ስናቀርብ ነበር። ነገር ግን የዘንድሮ ትንሽ ለየት የሚያደርገው ወቅፍ እንዲሆን ነው የምንፈልገው፣ ወይ ደግሞ እኛ ቢሆን የምንመክረው ወቅፎች እንዲሆን ነው። በየጊዜው ራሳቸው ሀሪማዎቹ የሚችሉበት ቋሚ ገቢ ሊያገኙበት የሚችሉትን ነገር መመቻቸት በጣም ወሳኝ ነው። ካልሆነ ዛሬ ሄደን አንድ በሬ አርደን ሰደቃ ብናወጣ ዋን ደይ ነው፣ በቃ አለፈ፣ ከዚያ በኋላ የለም። ነገር ግን ያን ለምሳሌ በሬ ገዝተን ብንሰጣቸው፣ ላም ገዝተን ብንሰጣቸው፣ ወተቱን እየጠጡ በጣም ብዙ ነገር ቢያንስ ይሄ መዒሻቸውን እንዲኖሩበት ያደርጋል፣ እንዲኖሩበት ያደርጋል። በነገር ላይ ሚፍቱ የወቅፍ ኮንሴፕት ሀገራችን ላይ ብዙ የዳበረ አይደለም እንጂ በውጭ ዓለም በጣም ይታወቃል። እንደውም ዊዛረተል አውቃፍ አንዱ ሚኒስትር ሆኖ የወቅፍ ሚኒስትር ተብሎ በሚኒስትር ደረጃ ይቋቋማል። በጣም ብዙ ባንኮች ላይ ውጭ ሀገር ላይ አሁን ኢስላሚክ ባንኮች ላይ ብዙ ጊዜ የሚስተዋሉ ነገሮች አሉ።
ምንድነው ባለ ሀብቶች ይመጡና በባንክ በኩል ወቅፍ ማለት ነው የሆነ ነገር ያደርጉና ይሄ ባካቹ ለእንደዚህ ለእንደዚህ አይነት ኤሪያ ወይም እዚህ እዚህ አካባቢ ለተቸገሩ ወገኖች ይደረስልን ይላሉ። በሆነ አጋጣሚ ብቻ የወቅፍ ስራዎች በጣም ይሰራሉ። አገራችን ላይ ግን ይሄ ሐሳቡ በደንብ አልጎለበተምና የሰደቃ ነው ብዙ ጊዜ የሆነች ነገር አብለተህ አጠጥተህ የሆነ ጊዜ እንትን እንድትል ነው። ያውም እኮ ሰደቃም ስናደርግ ሐቂቃ የሚመለከታቸው አካሎች ናቸው ወይ ሰደቃው ቦታ ላይ የተገኙት ስትል የጠራው ሰው ሳይሆን የሚመለከተው ምናልባት ሳጠራው የመጣው ደረሳ ቢጤው ምናምን እንደዚህ ሊሆን ይችላልና የጉዳይ ባለቤት ሊሆን ይችላል። አዎ ሰደቃዎቻችን ወደ ግብዣ የተቀየሩ ይመስለኛል እኔ አሁን አንዳንዴና እዛ ሆነ እኔ የምኖርበት አካባቢ ደስ ያካባቢ ብዙ ጊዜ ሰደቃ የሚያደርገው ወንድሞች አለ። አላህ ይጨምርላቸው። ይሄም ትልቅ ነገር ነው። ነገር ግን ምን እንላቸዋለን? ይሄንን ሰደቃችሁን ከተማ የምታደርጉትን ሰደቃ ከተማ ላይ ጓደኛህን ነው ጠርተህ ልትጋብዝ የምትችለው የኔ ቢጤ ነው ምናምን የሚጠራውና ገጠር ሐሪማዎች ላይ ብትወስዱትስ ብለን አንድ ሁለት ሳምፕል አሳይተን ነበር ለተወሰኑ ወንድሞችና በጣም ነው ሳትስፋይድ የሆኑት። ምክንያቱም እዛ አካባቢ ደረቅ ሩዝ ራሱ ቀቀለ ለደረሳ ስታበላ ያለው ሳትስፋክሽን በጣም ይለያል ሐቂቃ እዚህ ከተማ ካለው። ምናልባት እዚህ ከተማ በልቶም ሰደቃውን አጣጥሎ የሚወጣ ሰው ሊሆን ይችላል። ፊኒሃያ ምንድነው ወጡ በጣም ጨው በዛበት ምናምን እንደዚህ አነሰው እንዲበዛ ሚል አካል ሊሆን ይችላል። እነዛ ግን በጣም ይለያል እና ሐቂቃ የሰደቃ ሐሳቦቻችንም በምን አግባብ ነው ሰደቃ የምናደርገው ለማን ነው እንዴት ነው የሚሉትም ነገሮች ታሳቢ እንዲሆኑ እንፈልጋለን። ትክክል ነው። ተመልካቾቻችን እንግዲህ ሐሳባችን በደንብ ይደረሳችሁና ተስፋ እናደርጋለን። ማዕረሱል ፕሮግራም አለን እሱ እንደዚሁ የሚቀጥለው የሚሆነው በኋላ ስንመለስ እንደዚሁ ጥያቄዎች አሉ ውድድሮች አሉ ወደ ተመልካቾች የሚደርሱ እነሱንም እንደዚሁ ወደ ተመልካቾቻችን የምናደርስና እንዲወዳደሩ እንዲያሸንፉ የምንጋብዝ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን ማዕረሱል ከመልእክተኛው ጋር ይቀጥላል። አብራችሁን ቆዩ። كما يقول النفس كما مبارك السلام عليك اللهم صل على محمد لك رجعنا له المنان مبارك السلام عليك اللهم صل على محمد فكل لكم به انتظم مبارك السلام عليك اللهم صل على محمد محمد جعلنا زمر الهدي مبارك السلام عليك اللهم صل على محمد أول البدي روح الله جسما مبارك السلام عليك اللهم صل على محمد ثم كون اذكر رسل العالم مبارك السلام عليك اللهم صل على محمد به انت ضمان ازمه عزيمة مبارك السلام عليك اللهم صل على محمد حق له كونه أبا مبارك السلام عليك اللهم صل على محمد به ترتيب على آدم مبارك السلام عليك اللهم صل على محمد فعجب من نسل هذا من فضل مبارك السلام عليك اللهم صل على محمد حتى شرف أبا وأم مبارك السلام عليك اللهم صل على محمد كانك
كوكبا في غيب الجلال مبارك السلام عليك اللهم صل على محمد بسعد الجمال كرسى والسماء مبارك السلام عليك اللهم صل على محمد بدهر مجيدا ألفا عديدا مبارك السلام عليك اللهم صل على محمد نورا جديدا في كل عام مبارك السلام عليك اللهم صل على محمد ما زال يسري طور من طوري مبارك السلام عليك اللهم صل على محمد في سلب النور يذكر الرحمة مبارك السلام عليك اللهم صل على محمد حتى انفجع سيف الكون مبارك السلام عليك اللهم صل على محمد عنه بالبني يدع مكرما مبارك السلام عليك اللهم صل على محمد تنادى الوجود فزال الجهود مبارك السلام عليك اللهم صل على محمد من كل القنون وشاه العمى مبارك السلام عليك اللهم صل على محمد فاحتجى به من في قلبه مبارك السلام عليك اللهم صل على محمد قد انغرست هبه النعمى السلام عليك اللهم صل على محمد صلاة المنان في كل الأوان مبارك السلام عليك اللهم صل على محمد أكرر جديدا وغيث همها مبارك السلام عليك اللهم صل على محمد كذاله صعب طوالي مبارك السلام عليك اللهم صل على محمد ما جل الهب في ذاك الحمى مبارك السلام عليك اللهم صل على محمد كل الأنبياء نواب له مبارك السلام عليك اللهم صل على محمد بما له حزا جسيما مبارك السلام عليك اللهم صل على محمد رحمة الباري في الكون جاره مبارك السلام عليك اللهم صل على محمد سره الساري أحيا معلوما مبارك السلام عليك اللهم صل على محمد صاحب القصوى جاء بالتقوى مبارك السلام عليك اللهم صل على محمد عزاء البلوى كل الأمة مبارك السلام عليك اللهم صل على محمد سراج الزاهي طراز الباهي مبارك السلام عليك اللهم صل على محمد به ارتفع قدر الكرامة مبارك السلام عليك اللهم صل على محمد في جبينه إكليل الرضا مبارك السلام عليك اللهم صل على محمد نوره وأذان هو سماء مبارك السلام عليك اللهم صل على محمد اللهم صل على محمد مبارك السلام عليك اللهم صل على محمد كاسما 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 صرفو يفيق مثلك يا كاسما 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 ተመልሰን ተገናኝተናል የተከበራችሁ ተመልካቾቻችን ካስማ ቁጥር 3 ብራይት ፕሮዳክሽን እና ዳና ፕሮዳክሽን አሰናርተውት በተወዳጁ ዛውያ ቴሌቪዥን እየቀረበ ነው የሚገኘው አሁን ወደ መጨረሻው አካባቢ ደርሰናል አዎ ካስማ ፕሮግራማችን ተመልካቾቻችን ሲቆመኩሙ ነበር ከሃሪማዎቻችን በጣም ቆንጆ የሆነ ሃሪማ እንደዚህ በጣም ብዙ ተመልካቾቻችን ይወዱታል ብለን እናስቦን ሃሪማ እንደዚህ አስቀኝተናል ከዛ በተጨማሪም እንደዚሁ ማዕረሱልም ቀጥሏል በመሐለም እንደዚሁ ሐሳቦችን ስናነሳ ነበር አሁን እንዲህ ይያልን እንግዲህ ወደ መገባደጃ ነው የምንገኘው ነገር ግን ፕሮግራማችንን ከመጨረሳችን በፊት ጥያቄዎች አሉ እነሱ እንደዚሁ ለተመልካቾቻችን ማቅረብ ይተበቅብናል እንግዲህ ቁጥር 2 ጥያቄ ወደ እናንተ ሊቀርብ ነው የተከበራችሁ ተመልካቾቻችን 9592 SMS ላይ ኬም በማስቀደም ቁጥር 2 ብላችሁ ማን ነው ሁለት ቁጥርን ታስከትላችሁ ከዛ መልሱን የምትሰጡበት ሰዓት ላይ ነው የምንገኘው ወደ ጥያቄ አልፋለሁ ይህ በመስሉ ላይ የምትመለከቱት ጥንታዊ መንደር የማን መንደር በመባል ይታወቃል? A የቃሉ መንደር B የሾንኬ መንደር
ሲ የአውራምባ መንደር ዲ የዳና መንደር እደግመዋለሁ ይህ በመስሉ ላይ የምትመለከቱት ጥንታዊ መንደር የማን መንደር በመባል ይታወቃል ኤ የቃሉ መንደር ቢ የሾንኬ መንደር ሲ የአውራምባ መንደር ዲ የዳና መንደር ተመልካቾቻችን ጥያቄው ደርሷል ተመልካቾቻችን እንደሚሳተፉና እንደሚወራደሩ ተስፋና አድርጋለን ተወራደራችሁ ምንድነው መናገኘው ካላችሁ ደግሞ በጣም ብዙ የሽልማት ቡፌ ተዘጋጅቶላችኋል ውብ አረቢያን መጅሊስ ውብ የሆነ አረቢያን መጅሊስ ለሽልማት አቅርቦላችኋል እሱን የምትወስዱ የሚሆነው በተጨማሪም እንደዚሁ ሚና ፈርኒቸር ይሄንን የመሰለ ውብ ሶፋ አዘጋጅቷል በተጨማሪም እንደዚሁ አልጋም አለን ስለዚህ እነዚህ ሶስት ሽልማቶች የሌለን ነገር ቢጠቀስ አይሻልም ያለን ነገር በጣም ብዙ ስለሆነ እንግዲህ እኔ የመሰለ እኛ እንዲህ ተውበን ተደምቀን ወደ እነሱ እንድንደርስ ያደረገን ይሄን የመሰለ አለ እንግዲህ አልጋውም እየታየ ይመስለኛል ስክሪን ላይ እንግዲህ ይሄ ሁሉ ሽልማት ለእናንተ ለተመልካቾች ነው የተዘጋጀው እድለኛ ሆኖ ተወዳደሩ ተሸለሙ ይያልን ነው እነዚህን ሽልማቶች ወደ እናንተ ያቀርቡ ተቋማት መመስገን ይተበቅብናል ውብ አረቢያን መጅሊስ ሽልማቱን ስለቀረበልን እናመሰግናለን ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ ፒያሳ ተፈራ ህንጻ ቢሮ ቁጥር 604 እንደዚሁ ታገኙታላችሁ ሻሸመኔና ከሚሴ የክፍለ ሀገር አድራሻዎቹ ናቸው በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ ሚና ፈርኒቸር እንደዚሁ ጉጉሽ ለማቶቹን ስለቀረበልን እናመሰግናለን አድራሻው ጀሙ መስታወት ፋብሪካ ፊት ለፊት ራሃሙል አንደኛ ፎቅ ላይ ታገኙታላችሁ እንደዚሁም እዛው ጀሙ አካባቢ በረካ ህንጻ ግራውንድ ላይ ይገኛል ጉርዱሽላ አካባቢ ከተመቻቹ ደግሞ ሴንቸሪ ሞል ፊት ለፊት ሌላኛው ብራንቻችን ይገኛል ይያሉ ነው በ0924 24 51 51 በደውሉ ሚና ፈርኒቸርን ታገኛላችሁ ሽልማቶቹን ስለበረከቱልን እናመሰግናለን ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን ይህ ፕሮግራም በተሳካ መልኩ ወደ እናንተ እንዲደርስ ደግሞ በአጋርነት ከኛ ጋር አብረው የቆዩ ያሉ ድርጅቶች እናመሰግናለን ቃሉ የህክምና ማዕከል በደሴ ከተማ መላኩ ሰፈራ አካባቢ ታገኙታላችሁ በቁጥር 2 ቅርንጫፉ ደግሞ ኮምቦልቻ ከተማ ኻሊድ መስጂድ ጎን ታገኙታላችሁ እጅግ አድርገን እናመሰግናለን ሌላኛው በረካ ለማቀፍ የወሎ የዲያስፖራ ድርጅት የዚህ የካስማ ቁጥር 3 ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው ደሴ ወሎ ባህላን ባደረሽ ፊት ለፊት ነው የሚገኘው የተሟላ የህክምና አገልግሎት በመስጠት ላይ ነው የሚገኘው ሰላም አጠቃላይ ሆስፒታል ፕሮግራማችንን አክብሮ ስፖንሰር ስላደረገልን እጅግ አድርገን እናመሰግነው እንዲህ አመረና ተውበን ወደ ተመልካቾች እንድንደርስ ያደረገን ተቋም እንደዚሁ እናመሰግናለን አርሜላ የወንዶች አልባሳት ብራንድ የቱርክ አልባሳትን በማስመጣት ይታወቃል አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው በብዛት ማከፋፈል ለምትፈልጉ እንደዚሁ በራችን ክፍት ነው ይያሉ ነው የሚገኙት በ0906060606 ብትደውሉ አርሜላ የወንዶች አልባሳትን ታገኛላችሁ እንዲህ ሽክ ስላደረገን እናመሰግናለን ወድና የተከበራችሁ ተመልካቾቻችን እናንተንም ማመስገን ይጠበቅብናል እጅግ በጣም እናመሰግናለን ምክንያቱም ውድ ጊዜያችሁንና ከኛ ጋር እያሳለፉ ያሉት ሐሳብ አስተያየቶቻችሁንም እያቀበሉን ስለሆነ በጣም ነው የምናመሰግነው በውጭም በውስጥም ያላችሁ የካስማ ቤተሰቦችን ሁሉ በጣም እናመሰግናለን ካስማ ፕሮግራማችን እንግዲህ ለዛሬው ወደ መገባደዱ ደርሷል ማለት ነው እንግዲህ ሲገባደድ ደግሞ መሰነባበት አለና በነሰነባበት ምን ይመስላል ተመልካቾቻችን ግዛችሁን ሰጉታችሁ እኛ ጋር ቆይታ ስላደረጋችሁና መሰግናለን በቀጣይ ፕሮግራም እንደዚሁ ውብ የሆኑ የሐሪማ ቆይታዎችን የማዕረሱል ቆይታ እንደዚሁም እኛም ደግሞ ከእንግሎች ጋር እናደርገው ቆይታ ይኖረናል ኢንሻአላህ እነዚህን ሁሉ መሰናዶዎች አስተናርተን ወደ እናንተ የምንቀርብ ነው የሚሆነው ለዛሬ ተካተላችሁትን ይመስል ነበር ፕሮግራማችን እንግዲህ ረመዳን የኢባዳ ወር ነው የዱዓ ወር ነው የቁርአን ወር ነውና በዱዓ ከመልካም ዱዓችሁ እንደዚሁ እንዳትዘነጉን እንዳትረሱን አደራ ለማለት ነው እንዳለን አላህ ሀገራችንንም አለማችንንም በዚሁ ሰላም እንዲያደርግልን እንማጸናለን አላህ ከምን ሰማቸው በጣም መጥፎ ነገሮችን እንሰማለን በየጊዜው በዚህ በረመዳን እንኳን በጣም ስንት ውድ መጥፎ ነገሮችን እየሰማን ነበር አላህ ይሄን ማህላችን ላይ ያሰፈረው እንደዚሁ የኮቪድ ወረርሽኝ በሽታ እንደዚሁ እንዲያነሳልን እንደዚሁ እንመኛለን ሰሞኑን እንደዚሁ በጣም ብዙ ጊዜ እየተናፈሰ ነበር ታላቁ ዓሊም ዶክተር ዩሱፍ አልቀርዳይ እንደዚሁ በኮቪድ መያዛቸውን እየሰማን ነበርና በሀገራችን እንኳን በጣም ብዙ ዓሊሞችን በጣም ብዙ አንጋፋ ሰዎችን እናቶቻችንና አባቶቻችንን ወጣቶችንም ጭምር ይሄ ወረርሽኝ እየወሰደ ነው የሚገኘውና አላህ ከዚህ ሁሉ ሰላም እንዲለንና ሀገራችንንም አለማችንንም ከዚህ ወረርሽኝ ነጻ እንዲያደርግልን ዱዓችን ነው ስንብታችን የሚሆነው በጋራ ነው ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ
ካስማ የዚህ ፕሮግራም የክብር ስፖንሰሮች ካስማ ሰላም አጠቃላይ ሆስፒታል ካስማ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት ቃሉ የህክምና ማዕከል በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፋሊም መርቆ በውቀት ያደረጀ የጅልናን ዘልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳም ቦታ ነው መቆሚያ ነው ካስማ መቆሚያ ነው ካስማ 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 اللهم على الاستفاء ما جذب بالمصطفى صلاة الله على خير البرايا السلام عليكم سيد السلام عليكم صلاة الله على خير البرايا السلام عليكم تذكير مكيال الأوفاء من ذاك سير المصطفى صلاة الله على خير البرايا الحمد لله على انعم الله بالنبي الكريم ثم الحمد لله وصلى وسلم وبارك على سيدنا محمد صلى الله على محمد صلى الله على محمد صلى الله عليه وسلم الصلاة والسلام على رسول الله الصلاة والسلام على رسول الله